የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። ለክርስቶስ ኢየሱስ ምድባከ የሰናምችና ተው ባላችሁበት ስፍራ ሁሉ የእግዚአብሔር ጸጋ ይብዛላችሁ። እንደ መጀርታን ይታያል ዋቀየ ስኒ ባባየቱ ኢየሱስ ክርስቶስ ኢየሱስ ክርስቶስ ትናንትና ዛሬም አረለ ወርለ እስከ ለዘላለም መበረባት ያው ነው። ስማት ክብር ለእግዚአብሔር ይሁን። ዋቀየ ምክርና ተው ይቅርታ። ይባም ኢየሱስ ክርስቶስ ኢየሱስ ክርስቶስ ትናንትናም ዛሬም ከሌሳ ሰረስ እስከ ለዘላለም አማበረበራት ያው ነው። እስም የምናመልከው አምላክ ዋግን ዋቅፍ ነው። ከሁሉም በላይ ነው። ሁሉም አወል ከሁኔታዎች በላይ ነው። ሀላውል ከሰው ሀሳብ በላይ ነው። ያደነም አወል ጳውሎስ ሲናገር ጳውሎስ ይረዱበት አምላካችን እግዚአብሔር ዋቀዮ ከኛ ከልባችን እጅግ ታላቅ ነገር ለበ ከኛ ወቁ ደረጃ የእግዚአብሔር ስም የተመሰገነ ይሁን። የገባችሁ ወገኖች እግዚአብሔር ራስ ውስጥ ይባርካችሁ። ወረገልተኒ ዋቀዮ ስናይብሶ የእግዚአብሔር ጸጋውንም ባላችሁበት ስፍራ ሁሉ ከእናንተ ጋር ይሁን። ያን ዋቀዮ ማይ ለፈጀልታችሁ ስኒት ይባባየት ዛሬ የእግዚአብሔርን ቃል ከማካፈላችን በፊት አረግቤ ዋቀየቱ ማጥንዋ ጸልየን ቀረሜት ወደ ቃሉ እንሄዳለን። ገረግቤ ዋቀየ ደግሞ የእግዚአብሔር ስም የተመሰገነ ነው። ከዋቀየ ቤትቱ ጸልያለን። ሰማይ ምድር ጌታ አባት ሆይ ተባረክ፣ ክብር ተመስገን። አሜን። አምላካችን አባታችን ስንጠራ ፈጥነህ ደራሻችን በአንተ ደስ ይለናል። በጌታ በኢየሱስ ስም ተመስገን። አሜን። ደስታችን ጌታ ሆይ አንተ ነህ ምንጭ፣ የደስታችን ምንጭና ምስጢር አንተ ነህ ኢየሱስ የእግዚአብሔር ልጅ ተባረክ። በዚህ ሰዓትና ስገኝ ደቂቃ ውስጥ በክብር ተመላለስ። በጌታ በኢየሱስ ክርስቶስ ወገኖችን አስባችሁ በምሕረትህ በቸርነትህ በጌታ በኢየሱስ ክርስቶስ ስም እያንዳንዱ ስጋ ለባሽ የሚደርስ ምሕረትና ቸርነትህ በክርስቶስ ኢየሱስ ስም ያገኛችሁ። በዚህ ሰዓት ጌታ ሆይ በቃሌ መናገርና ልትናገር ልታስተምረን የፈለግከ ሰማዕትን ከፍተ ጌታ ሆይ የልብን ፈቃድ የልብን ሀሳብ አስተምረን። ከአንተ መማር ይሁንልን፣ ከአንተ መስማት ይሁንልን፣ ከአንተ ጋር መስማማትም ይሁንልን። ጌታ መንፈስ ቅዱስ ሳትናገር እያንዳንዳችን እንዲሁ አትልቀቀን፣ ሳትመግበን እንዲሁ አትልቀቀን። ነፍሳችን ከአንተ ጋር ትገናኝ፣ መንፈሳችን ከአንተ ጋር ትገናኝ። ኢሮ ከናፍ ሰዓቲ ከነ ከሳ ጎፍታ ኢሮ ነ ሙላቴታ ገለተን ክነሲንጀ አሜን። እቱን ትንድበትን አከስማ ገኑ ለይሲ አሜን። ቀልቢ ከኛ ነጋ ከቲ አፉራ ከኛ ነጋ ከቲ ከሰ ከኛ ጉቢ ከቲ እቱን ጂሲን እቱን ቀቀበቲን አከስማ ትገኑ ለይሲ ሱራ ከብ ሲምቦ ከቲ ደደብ እርጋ ሰይጣና መጫፍራማ yeroo kanaaf sa'aatii kana dubbii kana mormuudhaaf jedhee morkachuudhaaf jedhee kan ka'u maqaa kiristoos yesuusiin kan qabame haa ta'u. Haayilaatinna silxaanaatti xilqaa baalaat mistiraat hulluu bakiristoos yesuusum siraachonna asaraaraachuu yetamattaa iyyuu yesirku hulluu xalaat bageetaa ba yesuusum zifaanuu yetagalabbaxee iyyuu egzaabeer faqaar egzaabeer assaa aameen. Haleluuyaa yegzaabeer kinti ጽድቅ ወዳጅ እግዚአብሔር ክንድ ጽድቅን የሚያደርግ እግዚአብሔር ክንድ በኃይልና በስልጣን ተመላለስ። ክብሬ ግን ግለጽ አንድ አፊ አድርገን አሜን። ጌታ መንፈስ ቅዱስ ሰማዕት ክፍት አድርገው ልባችን ከአንተ ጋር በጌታ በኢየሱስ ክርስቶስ ስም እንዲገናኝ የተሰበረ ልብ ስጠን፣ የተከፈተ ጆሮ ስጠን። አምላካችን አባታችን ከኛ ጋር አሁን አሜን። ማንኛው የዚህ
ተቃራኒና ተቃዋሚ የዲያብሎስ አሰራር ስርዓት በክርስቶስ ኢየሱስ ለዘላለም በጌታ በኢየሱስ ስም የታሰረ በናዝሬቱ ጌታ በኢየሱስ ስም አሜን። የተባረከሽ የባቸው ወገኖች እግዚአብሔር ተባረካችሁ። ወርዘንተ ነው አቀየው ጉድሴ ስናይቁስ ዛሬ የምናየው የእግዚአብሔር ቃል የምገኘው አረከኒ ላሉ ዱቲ ዋቀየው ከኒ ዶን ተጋም ዮሐንስ ወንጌል ወንጌለ ዮሐንስ ምዕራፍ 4 ቁጥር 4 16 እስከ 26 ያለው እናነባለን። ወራጃት ያማድደ ሚጫት ይላል ማቴዎስ ቻፕተር 4 verse 16 through 26 መጀመሪያ በአማርኛ እናነባለን። ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱ መልሳ ባል የለኝም አለችው። ኢየሱስ ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽና አሁን ካንቺ ጋር ያለው ባልሽ አይደለም፣ በዚህ ሱነት ተናገርሽ አላት። ሴቲቱ ጌታ ሆይ አንተ ነቢይ እንደሆንክ አለው፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ልሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል፣ እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆነዋል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና፣ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስም የምናገርሽ እኔ እርሱ ነኝ አላት። ፋኔ ልብሳ ኢየሱስ ሞ አቂ አባ መናኬ ዋሚ ኮቱ ጀደን ዱበርትቲን ደብብቴ አኖ አባ መናን ቀቡ ጀተኒ ኢየሱስ ሞ ሰባ መናን ቀቡ ጀቴ በየሰዱበቴ አቦተ መና ሸንቀብድዳ ዮቱርተዩ እናመሲ ወጅንጅሩ አባ መናኬ ሚትዮ ከነዱጋ ዱበቴ እትን ጀደ ከነረት ዱበርትቲን አካ አቲራጂታ ቴነነርጋ ያጎፍታ አቦን ኬኛ ጋራ ከነ ጉባትን ሰገዱ እስን ወርዩ ወደታፍ ለፍቲ እትዋቀዮፍ ሰገዱን ተው ኢየሩሳሌም ከሰጅሩ የቱ እትንጀት ኢየሱስ የሙስ ዱበርትቲናና የሮን እቲ እስን ጋራ ከነ ጉባት ዮክስ ኢየሩሳሌም ተባራፍ እንሰገነ ሩፉብ ጅራ ናአመኒ እስን ዋንን በግነፍ ሰገዱ ንገሩ ዋን ቤግኑ ሰገና ፈይኒ ዩዶተ ኬሳን ዱፋ የሮን እቲ ወሪ ዱጉማን ሰገደን አፉራብ ዱጋዳን አባዳፍ ሰገደን ገሩ ህንፋ እንስ አሙመዩ ገኤራ አባንስ ወረ አከሲቲ ሳኒፍ ሰገደን ህንበርባዳ ዋቀዩ አፉራ ወረ ሳፍ ሰገደኒፍስ አፉራፍ ዱጋዳን እሳፍ ሰገዱን እንታፍ ትንጀድ ዱበርትቲን ሞ ደብቴ መሲን እን ክርስቶስ ደረሙ አካ ዱፉ አኑ ቤካ አኒ ጋፈ ዱፉ ዋንዱማኑ ትማ ጀት ኢየሱስ ሞ ኢየሱስ የሙስ እነመሲ ወጅን ዱበቻ ጅሩ ኩኖ አኒ ኢሳ እትንጀድ ፈቀው ገለነተው የእግዚአብሔር ስም የተመሰገነ ይሁን። በዚህ ስፍራ ላይ መጀመሪያ ላይ ዮሐንስ እንደጻፈው ጌታ ኢየሱስ ክርስቶስ በመጀመሪያ ቁጥር ላይ በሰማሪያ ማለፍ ግድ ሆነበት ይላል። ሰማሪያ ረደርቡኒ ድርቅ ሰጥተ አንዳንድ ጊዜ ግዳጅ የሚሆንበት ነገር አለ። የሮ ግዲ ተው ይችላል። የእግዚአብሔር ፍቃድ ሲሆን ሁሉ ለግዳጅ ነው። የሮ ያዳዋ ቅይተው ማስት ነው። በሰማሪያ ማለፍ ምን ሆነበት ይላል?
ሰማሪያ ያደርጉ ማልተው ብቻ ግድንበት ማለት ነው። ግዴታ ይደረ የእግዚአብሔር ፍቃድ በምን ማለፍ ነው? ያዲዋ ቀዩ ከራቀን ደርጉ በኢየሩሳሌም መቆየት ሳይሆን ኢየሩሳሌም ከትሩትን ታይ በቅፍርናው መቆየት ሳይሆን ቅፍርናው ከትሩትን ታይ በሰማሪያ ማለፍ ነበር። ሰማሪያ ረደቡት ተለይ በሰማሪያ ሲያልፍ ደግሞ የሚሆኑ ነገሮች አሉ። የሰማሪያ ራይሎ ደግሞ አንተ ተውት በሰማሪያ ማለፍ ግድ ከሆነበት አንዱና የመጨረሻ ምክንያት ምንድነው? ሰማሪያ ረደቡን ሳድርቂ ካንተ ይብሞ ተቆ ማልተ ተውት ረትሬ አንዲት ሴት ማርቲ ተቆ ውሃ ልትቀዳ ሻውራ ቡዳ ወደ ወንዝ ልትሄደች ነበር። ለገቡት ይጣ ወደ ውሃ ጉድጓድ ማለት ነው። ደረቦን ለብሻኔ ይቺ ሴት ወርቲንኩ እስራኤላዊ አይደለችም። ወራሳር ከሰብች ነገር ግን ሳምራዊ ነበረች። አታው ማለት ወራ ሳማሪያ ከሰባት በስርዓትና በልምድ ደግሞ ሴራፊ ከመጣነት ነው። እስራኤላውያንና አይ ማን ሳማሪያንና እስራኤላውያን አይተባበሩም ነበር። ወሪ እስራኤሊ ፊ ወሪ ዩዶታራ ወዲ ጂኒኒ ከአንድ አይካፈሉም። ወልዱ ካንርማተ ካንድ ማይድ ምግብ አይበሉም። ገበቴ ተቆራኛተ ወሌ ካንድ መጠጫ ውሃ አይጠጡም። ቆዳ ተቆከሳ ወሌ ይሙገን ይህ ማለት አከዘጡ ሳምራውያን ወሪ ሰማሪያ በኢየሩሳሌም ወይ በእስራኤል ዘንድ ወራሳይል ከት የተናቁ ሰዎች ነበሩ። ወራተፋ ተመንጥራን ይችላል። ይሄ ነው በቃ ጌታ ኢየሱስ ክርስቶስ ማለፍ ግድ የሆነበት ከናብ ጋር ወጣ ከኢየሱስ ደርቡን ከሳብ ጌታ ኢየሱስ ክርስቶስ ታንከ ኢየሱስ ክርስቶስ በህዝብ መካከል ያለውን ለሞተ ግድ ዋን ታጅ በትውልድ መካከል ያለውን አለወተ ግድ ዋን ናጅ እንቅፋትን ይነቅላል። ኩፉን ቡቅስ እሾክን ይነቅላል። ቁራጥ ይብቅስ ስራው እንደዚህ ስለሆነ ወጂን ሳካ ነው። ይቺ ሴት አላወቀችም ነበር። አድርበትን ኩሪን በእኛ ብዙ ከተናገረ በኋላ ባየር ከደበት ይቆጥ እሷ ሸንስ በዚህ ቁጥር 16 ላይ ስናገር ለቆሰ ቁጥር ጃራት ይሮላ እንደዚህ አላት። ከስት እንጀ ሊያረግ ያለውን ስለሚያቅ ዋንጎቹ ጀዋን ቤብ ሄደሽ ባለሽን ጠርተሽ ነይ ያለ ደም ይደባ ማናቴ ዋን ቆጥት እንጀ ባለሽን ጠርተሽ ነይ ያለ አባ ማናቴ ዋን ቆጥት ይላል። አውቆ ነው ክርስቶስ ይሄንን የተናገረው። ከነ በየከስበት የክርስቶስ አውቆ እቲ በመገለጥ በጥበብ ቃል የተጠቀመበት ነበር። ኦግማ ራፋየደ ከዛ በኋላ ሲስተዋ መልሳ ሳምቦር ድብርተቲን ቢስተቱ ባለልኝ ማለት አባ ማናቀው ይት አው ለታስ ክርስቶስ ደሞ ኮፍታንከ ኢየሱስ ወነተ መመለስትን ሰዎችን ኡጋማ ወርዴብሰን ወነተን ስለሚወድ ኡጋ ወንጃለቱ ይሄንን በመናገርሽ ካደበቹ ከ ሁነት ተናገርሽ አላት። ጋርበት ደስ ምን ዋን መተለ አምስት ባሎች ነበሩሽ አላት። አባው ነው ተሸን ቀብደ ቱርት ቀብደ ቱርት ያለ አሁን ካንቺ ጋር ያለው ባልሽ አይደለም አለ። አማ ካን ሲወጅን ጅሩ አባው ናከ ምትቸለ ከዛ በዚህ በዚህ ሁነት ተናገርሽ አላት። ሴቱ ጌታዊ አንተ ነቢይ እንደሆንክ አያለሁ አለች። ድብርተቲንሲ አትደጉ መራጀ ከታቴ ለተርገመጀ እሱ በጥበቡ እንሲ ኦግማ በሁሉም ቻይነቱ እንደንደውሳ በሷ ዘንድ ያለውን አወቀ። ወንተ ሽብከ ጅርባል እሷ አምስት ባሎች እንደነበራት ሸን አባ መናውተ ሸነከሸን ቀብዱ አከና አከሸን ቀብዱ ትርቴ አሁን ከሷ ጋር ያለው ባሉ አንዳለው ነው። አም ማለከ ሸብረጆ በማናሽ ከንታ ይንን ተረርቶ ነበር ታውባቴ ትሪ ምንድነው ወንጌል በመረዳት ነው። ወንጌሉ ባናዳ ወንጌል ምንድነው ብዙ ጊዜ ምን አለ መሰላችሁ ወንጌል የሮባ ይዳ ማርሲ ይፈቀድ ሰዎች ሳውቁ ሰውን ያደናግራሉ። ለሞንቶ ኢምቤኬኒቲ ነማ ገወልዳ ጅት ምንድነው ማወቅ የሚያስፈልገው ግን ገሩቤ ጎንካን ነው አፍተው ወንጌላችን የምንነገረው በመረዳት ነው። ወንጌል ከኛ ኡባቹዳ ጳውሎስ ሲናገር ምን አለ? ጳውሎስ ሲሮድበት ማጥራ ወንጌላችን በመረዳትና በኃይል ወንጌል ከኛ ኡበና ራፊ ሁምናኒ በመንፈስ ቅዱስ ኃይል ነው አለ። ኡምና ፍራዋ ቀዩራ አንተ
እንጂ ዝም ብሎ ቃል አይደለም አለ ማለት አንደሴ አከስማት ይደብሩ አንተ ዝም ብሎ ቃል ስለምንነገር አይነገርም ጻልማ ይደብሩ አንተ በደም እንደበታ ዝም ብሎ የመጻፍ ቅዱስን ጥቅስ ስላወቅን ስለምንናገር አይደለም ዋናው ጻልብኔ ዋንማ ብብጭ ልበተው ልበናምት ነገር ግን ወንጌል የምንነገረው በመረዳት ነው ወንጌል ከሚደበታው ወባቹራ አምስት ባሎች ነበር ሻላት አባ ማኖታ ሻንቃ ቀብደቱ ተጀላ በቃ ይሄንን የሚያቆም ፈንከረቤ ከእግዚአብሔር መረዳት እጪ ወቀየሩ አበቱ ማለት ከእግዚአብሔር ያለነ ሰው ለምን ወቀየሩ አንተ ይሄንን መረዳት አይችልም ከረበቱ እንደ ሴቷ እንደዚህ አለች ወርታቲን ሰከስች አንተ ነብይ እንደሆን ቃል አለች አተከራጅታ ግንም ባደጀተ ሴቷ ምን አወቀች አሁንማ ምን ይሆነ መጣ አማስ ወርታቲ ማሉ ባጫ ድጥቲ አይኗ የበራ መጣ እጂሽ በነማ ፍድት ምን መሆኑ እየተረዳች መጣች ማልተው ሰው ባጫ ፍተ ነብይ መሆኑን ረዳለው አለችው ራጅታው ግንም ባደጀተ አይኗ ትንሽ እጂሽ ተቆ ባንናለች በነሜራ ሳ ካሜራ ደማጥ ተጀረፈሰ በዚህ እነ ተናገርሽ አስራ ተቆማርበት አባቶቻችን በዚህ ተራራ ሰገዱ አቦኒከኛ ትልቁን ረጥቲ ሰገዱ ትራ እናንተም ሰው ልሰግድልህ የሚገባው ስፍራ እስሊም ሞላ ፈነምት ከራቾን ፊን ተውጀት በኢየሩሳሌም ነው ተላላችሁ ኢየሩሳሌም እትጀጥቁ ኢየሱስ እንዲህ አላት ኢየሱስ ሞከስ ጀንጀ አንቺ ሰጥ እመነኝ አላት ወርታቲና አማኒ ጀንጀ ኢየሱስ ክርስቶስ ምን እንደሆነ ይንውሎ ተናገረው ወርታቲ ኢየሱስ ከመን ካን ሰጥቶ አንድታምን ነው ወርታቲና ከሸና ማለት ሰው ለማሳመን ናማማን ሲሱራ በሰማርያ ማረፍ ግድ የሆነበት ጌታ ከራሰ ማርያ ረደርቡን ድንቅ ያከታይፍ ምናላት ማለት እንጀ እመኝኛላት አማኒ እንጀ ወላካ ዋናው ማመን ነው እዳኑ እንጀልቀባ ማመን ነው ዋናው ምንድነው ማመን ነው እንጀልቀባ ማመን ምልክቶች የምዘረዘሩ ለምንድነው ማለትቶ ማሊ ለፎር እንድናምን ነው አከው ያማኒ በሚከተሉት ምልክቶች ቃሉን ያጸና ነበርላ አቁማ ዱብቻ ቲቲ ወር መለጥቺ ዱብቻ ጀበይ ሰጥረጀ እንደዚሁ አከስመስ እመኝኛላት አማን አማን ይደን በዚህ ተራራ ወይ ደሞ በኢየሩሳሌም ተበከና ረጥዮታ ይወከንም ኢየሩሳሌምት እዛ ብቻ ምን ስግደት ያቆማላለ አጭዱ ዋቀንታው ሰገዲን አባታ ጀረን ተብለ እግዚአብሔር ወቃየ ወልፈና አጣ እናንተስ እስኪ ለማታውቁት ሰግዳላችሁ አለ ካንም በነፊቱ ሰገዱ ሰማራን እግዚአብሔርን አቆም ወሪ ሰማርያ ዳዋቀኝን በከን ለማታውቁት ሰግዳላችሁ አለ ካንም በነፍ ሰገዱ ጀለን እኛ ግን ንገሩ ለምናቆን ሰግዳለን ካንም በነፍ ሰገነ ጀለ እርሱም ከአይሁድ ነው አለ እንዲስም አይሁድ ከሰይ ነገር ግን በእውነት የምሰግዱ ያታው ማሌ ሳዱ ጋር አን ይሮን ሰገደን በአብ በመንፈስ መቃብ በእውነት የምሰግዱ ለአብ ዱጋር አን ይሮ አባር አፍሰገደን በመንፈስና በእውነት የምሰግዱበት ጊዜ ይመጣላል አፉራ ዱጋር አን የምንሰገደን ፈጀደን በእውነትና ዱጋራ በመንፈስ አፉራ የምሰገድበት ጊዜ ይሮን ሰገደን ይመጣላላት ኢን ፈጀደን ይህ ማለት አሁን ነው አላለ ፖሊስማ ሞይታ ይረጀት መቼ ነው ነው ዮም ጌታ ኢየሱስ ክርስቶስ ወጣከ ኢየሱስ ክርስቶስ ከድንግል ማርያም ተወልዶ ሩቤ ማርያም ረለተ ወደ አገልግሎት ከገባ በኋላ ግረተ ጃጅራ ተርከገለ ይቦታ በእውነትና በመንፈስ ማምለክ አፉራ ዱጋራ ነው አቀሱ የተጀመረው ከዛ ነበር ካንኒ ጀልቀ በክራ ይገል በእውነትና በመንፈስ ማምለክ የተጀመረው
አፍራ ብሩጋራን ከኔ ይዋቀፋቸው እንጀልቀፈ መቼ ነው ዮም ጌታ ኢየሱስ ክርስቶስ ወጣንከ ኢየሱስ ክርስቶስ ፍጹም አምላክ የሆነ ራቦቴ ዋቀ የሙታይ ፍጹም ሰው የሆነ ራቦቴ ነማ ከተረ የእግዚአብሔር ልጅ ሙጫዋ ኢልማዋቀዮ የናዝረቱ ኢየሱስ ኢየሱስ ለናዝሬት በዝ መካከል ሲያልፍ ለሞተ ግዱ የሞደ ምን ሆነ ማለት በእውነትና በመንፈስ ማምለክ የተጀመረው ከዛን ጊዜ ጀምሮ ነበር። ኦጋድ አፈራው ግን ሰገዱ ፊት ከን ይጀልቀበ ምክንያቱም እሱ እንደተናገረ ሰሞኒሳው ይህም አሁን ሆኖ አላለ። ኩንሲማ ሞተ ይረ ዝም ብሎ በኢየሩሳሌም ስግደት ማቅረብ በቃ ጫልማ ኢየሩሳሌም ተቀይ ሰገዱን እናባታ ዝም ብሎ እግዚአብሔር በኢየሩሳሌም አለ ብሎ ሁልጊዜ መውጣት ቀረ። የዋቀይ ኢየሩሳሌም እንጂ ለጀራኒ ራውንድ ማባውን እናባታ እግዚአብሔር የሚገለጠው በኢየሩሳሌም ብቻ ብሎ እዛ መሄድ አቆመ በቃ። ዋቀዩ ኢየሩሳሌም ድዋጣር ከመጀረኔ አጨጥለሙን እናበተ በቃ ጌታ ኢየሱስ ክርስቶስ ከመጣ በኋላ ታንከ ኢየሱስ ክርስቶስ ገርፈ ቦድ ምንድነው የሚያስፈልገው ማንት ወርባችስ በእውነትና በመንፈስ አፉራ ቁጋራ ማምለክ ነው ዋቀፈች በእውነትና በመንፈስ የሆነ አፉራ ቁጋራ ከኔ ታይ አምልኮ ነው ዋቀፈን ዋቀፋችሁ ቁጋራ ዛሬ ወገኖቼ አረን ለፍሮቶ ወደኛ ብንመለስ ገረከኝት ወስደኝ አንዳንድ ጊዜ በእውነትና በመንፈስ መሆኑ ቀርቶ አፍራ አብጋ ተውና ፈይቱ አምልኮ ሌላ ነገር ሆኗል። ወቀፈጭ ወንድራተ ከዚህ እግዚአብሔር ጠብቀን ተራው ወቀይ ነው አይቁ እግዚአብሔር ካልከበረበት ደዋቀየ ተንልፋን የእግዚአብሔር መንፈስ በማይገዛበት ስፍራ ደፍሩ ወቀየ ይምቢ ፍራ እግዚአብሔር በለለበት ወቀየ ሰራችሁ ደንጅ መንፈስ ቅዱስ በማይ ከብርበት ስፍራ አፉር ወቀይ ደት ንልፋን የምደረግ አምልኮ ወንቲ ወቀፈናን ጎዳ በእውነትና በመንፈስ ነው ማለት ኦጋፋ ፉራ ጀቹ አስቸጋሪ ነው ፕራክቲሳ የሶስት ራት በገነነበት የሶስት ራት የሶስት ራት ሰርና ማድበት ባያት የሶስት ዶክትሪኖች ዶክትሪንና ማድበት ባያት የሰው ክብር በነገሰበት ከባጅነ ማለት አትባየት እግዚአብሔርን ማንገስ በጣም ከባድ ነው። ዋቀዩን ልካሱን ንልፋት እግዚአብሔርን ከፍ ከፍ ማለት በጣም አስቸጋሪ ነው። ዋቀዩን ኦሎልቀቡን ባየው ልፋት ሰዎች ሰዎች በዙፋን ላይ በተቀመጡበት ጉባኤ ነሞኒ ዶቲ ተሶራታኒ ወልጋይ ከሲ ሰዎች ከፍ ከፍ ባሉበት ስፍራ ነሞኒ ተኦዳት ኦልካካአኒ ወት ጀሮት እግዚአብሔር የእግዚአብሔርን ከፍታ ማየት ኦልኮም ሰዋቀዩ አርጉን በጣም አስቸጋሪ ነው። ባየ ነው አጥስ ይህ ማለት ከረጁ በሌሊት አልካን ፀሐይን ለማየት ለመሞከር ማለት ነው። አዱ አርጉራ ቢያሊ ጎቾቹ መቼም ቢሆን ይሮም ከሚለ የተፈጥሮ ህጋጋት ሐላ ሰራው ማማ ፀሐይ የምትወጣው ጧት ነው። አዱን ከምባቱ ገና ቀን ላይ ማለት ነው። ወገቡያቸው ጎይ ሲቀድ ማለት ነው። ገና መስውብ ገና መስውብ ይህ ማለት ነው። ያከሰው ምንድነው ማልጀቻ በእውነትና በመንፈስ መሆን እግዚአብሔር ይፈልጋል። ወጋው ቡራው ታውሳው አገኝ በርባር የኛ ምልኮ ወገፈናን ግድ አንድ ምንነውን ተቆሰጣው ሁለት ምንነውን ለማሰጣው በጉባኤ ምንነውን ወገይ ባታውስ የቶችን ነውን ተቆሳጣው መቶችን ነውን ይባሳጣው ሺዎችን ነውን ቁማሳጣው 10 ሺዎችን ነውን ቁማቁዳይሳጣው 1000 ጊዜ አላፋትን ነውን ቁማቁባየት ቁማቁማታማጣው የሚያስፈልገው አንድና አንድ ነው። ወንት በርባይ ተቁማጣው እግዚአብሔር የሚፈልገው ወቀየ ወንት በርባት በእውነትና ኡጋራ በመንፈስ የሆነ ስግደት ነው። አፉራን ሰግደፊታ ለታይታ ሳይሆን አርጋሙ ራሁን ታይ በእውነት እግዚአብሔር መመለክ ይፈልጋል። ኡጋራ ወቀየ ወቀ ፈንወርባ እግዚአብሔር የሚፈልገው አምልኮ ወቀየ ወቀን እንዲበርባ በእውነት መመለክ ይፈልጋል። እግዚአብሔር ኡጋራ ወቀ ፈንወርባ ሰዎች አምላክ በሆኑበት ስፍራ ነሞኒ ደት ወቀታ በዛ ስፍራ ላይ እግዚአብሔር መንገስ አይችልም። ወቀየ ነጭት ወቀ ሱን ደንዳ አምላክ ነን ብሎ ደግሞ ግልጽ አይናገሩም። ወቀኑን ይጀራኒሞ እፍቱማይ እንዱባታ ነገር ግን አጣው ማለት ስጠና የሙቀቱ ጭምብሉ ሲገፈፍ አጎጌን ጉር እረራካፎ ያ ነገሩ ይሄ ነው።
ደብነ ከከና ምስጥሩ እንደዛ ነው እጪቲን ከነማል ስለዚህ ከናፍስ ምን ያስፈልገናል ማል በርባጭስ በእውነትና በመንፈስ ወካፋ ፍራ ሽንገላ የለለበት አምልኮ ወልፈከሱ ወቅፈቱን ታይ ውሸት የለለበት አምልኮ ማለት ሶበከን ታይ በእውነትና በመንፈስ የሆነ አምልኮ ነው ኡጋራ ወአፉራ ኡጋራ ወቅፈቱን እግዚአብሔር ከነና ከናንተ መጠብቀው ምንድነው አናፍሴን ራው አባይፈኒ በእውነትና በመንፈስ የሆነ አምልኮ ነው አፉራ ኡጋራ ወቅፈቱን በእውነትና በመንፈስ ያለውን አምልኮ ውስጥ ኡጋራ አፉራን ከነታን እግዚአብሔር አይገኝም ጳውሎስ ራሱ ሲናገር ጳውሎስ ሊያረድበት በእግዚአብሔር ላይ ከፍ ያለውን የሰውቀት እናፈርሳለን አለ ዋቀዩ ረትከን ወልቀይ በቁምሳና ማዳን ዲነ በእግዚአብሔር ሐሳብ ላይ የምንነሳውን በእግዚአብሔር ሐሳብ ላይ የምንነሳውን ያደዋና ዋቀዩ ረትከን ቆብ በእግዚአብሔር ሐሳብ ላይ የምንነሳውን ያደዋቀዩ ረትከን ቆብ ከፍ ያለውን ወልከንታይ የሰውን ሐሳብ ያደነማ እናፈርሳለን አለ ዲግናይ መፍረስ አለበት ዲገሙ ቆብ ይሄ ካልፈረሰ ኩዮዲ ገምባት ቤተ ክርስቲያኖች ችግር ውስጥ ነው ያለችው ወልዳን ክርስቲያን ወክለ ከሰለች አኛ ምን ነው ሰው መሆን ይበቃናል ኑኒ ነመታውን ጋ የእግዚአብሔር ሰው መሆን ይበቃናል ነመዋቀየታውን ጋ የእግዚአብሔር ልጆች መሆን ይበቃናል ጆለዋቀየታውን ጋ ከዚህ የበለጠ ክብር ግን አያስፈልገንም ተነረከን ደርቤ ኡልፊነ ከነብራ ስግደት አያስፈልገንም ለኛ ስግደት አያስፈልግም ኖፍ ሰገሩን ይበርባች ለማንኛውም ሰው ስግደት አያስፈልግም ነመከም ኖፍ ሰገሩን ይበርባች ለማንኛውም ሰው ሽብሸባ አያስፈልግም ነመከም ይብለ ሽብሸባ የሚያስፈልገው ሽብሶን ይበርባች ሽብሸባ የሚያስፈልገው ሽብሶን ይበርባች ጭብጨባ የሚያስፈልገው አርከርጉቶ ይበርባች ክብር ለሚገባው ፍንኒ ካንታው ለእግዚአብሔር ብቻ ነው ዋቀየልዋል የኢየሱስ ክርስቶስ ስም የተመሰገነ ይሁን አንጎታይ መዳን ካይሁድ ነው አለ ፈይኒ ወዲከሰ እግዚአብሔር መንፈስ ነው ዋቀያፉራ መንፈስ የሆነ እግዚአብሔር አፎርከን ታይዋቀይ በስጋ እንድመለክ አይፈልግም ዋቀ ፎኒ ዋቀ ፎን በርባት በመንፈስ ነው አፎራ በእውነት ኡጋ እኛ እግዚአብሔርን ስናመልክ በእውነት ነው ምን ዋቀየውን እግዚአብሔር ጋር አንታውቀው ምክንያቱም እግዚአብሔር ውስጣችን ያለውን ያቃል ሰባብን ሳዋቀየው ከሰከኝ ነው በቃ ልብንና ኩራለትን የሚመረምር ለጴከኛ ፊ ካለከኛ ቆሪ ካንታ እግዚአብሔር ዋቀየው ስለዚህ ያቀናል ካናፊ እንበቃ ውስጣችንን ያቃል ከሰከኝ ነው በቃ ሞቲቫችንን ያውቃል ያደከኝ በቃ የልባችንን ሚዛን እግዚአብሔር ያውቃል ሚዛን ሚዛን ለጴከኛ ከዚህ ነው የሚበቃ የውስጣችንን ሚዛን የሚያውቅ እግዚአብሔር ነው ሚዛን ከለጴከኛ ከዚህ ነው የሚበቃ ስለዚህ እግዚአብሔር ምን ይፈልጋል አባ የማል በርባዳ በእውነትና በመንፈስ ኡጋ ፈፉራ በእውነትና በመንፈስ የዘመናው ቤተክርስቲያን የሚያስፈልጋት ወልዳን በረከና ለማል ተወርባች ዛ በሽንገላ ሳይሆን ፈከሱ ዘንዳይ በእውነትና በመንፈስ ሆነ ያምልኮ እግዚአብሔር ፈልጋ አፉራ ፈቁ ጋራን ወጥፈና ከና በርባች እግዚአብሔር እነስ ስለሆነ ዋቀየሉ ጋሳው ማለት እግዚአብሔር መንፈስ ስለሆነ ዋቀየ አፉራ ወንተታይ ምን ይፈልጋል ማል በርባች በእውነትና በመንፈስ ሆነ ያምልኮ ይፈልጋል አፉራ ፈቁ ጋራን ወጥፈና ከሲ በርባ በእውነትና በመንፈስ ሆነ ያምልኮ አፉራ ፈቁ ጋን ፈንታይ ወጥፈና ከሲ ከኔና ከናንተ ይፈልጋል እስኒ ቴክኖራ ኤጋ ይሄ ነገር መጠበቅ አለበት ኮኒን በርባት ኤጋ ሞቱ ረጀ ያምልኳችን ኳሊቲ ወይም ጥራት ዋቀፈናን ከኛ ቁልቁልን ሳ ዮክንሞ ከኔ በከማ ታውቀ በእውነትና በመንፈስ ሲሆን ብቻ ነው ኡጋ ፈቡራ የሞተው ሩዋል ሌላ ክፋት ቅሚያ ውስጡ ካለበት ያምኒ ጀልኒ ወከይ ሰጅራቴ ሽንገላ ካለበት ይትፈከስ ወከይ ሰጅራቴ እዛው ጽ እግዚአብሔር አይገለጥም አጭ ከይሰጥ ወቀኝ ሞላት አሻንጉልት አሻንጉልት ነው ልግዜ ይሮም ከመለ አሻንጉልት ነው አሻንጉልት አሻንጉልትን አቅርቦ አሻንጉልት ይግ እየሰኒ አሻንጉልት ይሄ ሰው ነው ማለት ሰውን የማደናገር ዘመን አበቃ ወጨሉ ቡን ቀብነ ተቆለፈ ካኒ ነማ ወገር ወላክ ሱን ኒድ አባ
አበቃ እናባ ዘመኑ በርሳ በእውነትና በመንፈስ የምመለከበት አምልኮ ነው ዘመን ነው ኡጋድ አፈፉራ የምትዋቀ ፈታኒ ስግደቱ ከራቹን በእውነትና በአምልኮ በእውነትና በመንፈስ ላይ ነው ኡጋድ አፈፉራ ተውዳ በእውነት እግዚአብሔር የምፈልገው ወጋየን በርባት የእውነትና በመንፈስ የሆነ አምልኮ ነው ኡጋድ አፊ አፈፉራ ሊሞተው ከብለ እግዚአብሔር ይሁን ክርስቶስ የሚባል መሲህ እንደመጣ አቃሉ አለችው ክርስቶስ ለኒጀራሙ መሲና ቀርሁን በጋ ጀተ ምንም እንኳ አሁን ማበሬ እንደዚህ ብናገርም ያው ከስልበተኝ እሷ እሽን መሲህ ስመጣ አለችው መሲህ የሞርፍ መሲህ ስመጣ መሲህ የሞርፍ ያሳየናል አለችው ተከርሲስ እስቲ ለማመን ከበዳት አማ ማሊያ ምንም ሸደንቅ እሷ ያወቀች አምልኮ ሌላ ስለሆነ ነው ከዋቀፈና ሸምበር ተከምበራ ሰው ወጣ ይጨቻ ኢየሱስ ግን እንደዚህ አላት ኢየሱስ ግን ወቀሰ ጀንጀት የምናገርሽ እርሱ ነኝ አለ እማን ስትልበታ ጀሮ ስማ አለ አንዳንድ ጊዜ እግዚአብሔር ቀርቦ ስናገረን የተከተከው ወጣ አያት የምትልበታ አናስተውልም አን ይኑበን ኢዮብ መጽሐፍ ላይ ራሱ መጻፋ ይብረትዩ እግዚአብሔር ባንድ በሌላ ምናገራል ወቀየ ተኮኒ ለማንስ ተምራ ሰው ግን አስተውል ይላል ለሚገርቡ ባትገ አዎ እግዚአብሔር አንዳንዴ ስናገረን አናስተውልም ወቀየ ተኮተኮ ለባትኑ ባ ኤርሚያስ ላይ ራሱ በብሉይ ኪዳን ኤርሚያስ ረትዩ ይፈቁ ሞፋራቲ እኔ የቅርብ አምላክ ነኝ እንጂ አኒ ወቀዲ ወቲ ማለት የሩቅ አምላክ አይደለም ብሏል እግዚአብሔር እኮ ሩቅ አይደለም እግዚአብሔር ቅርባችሁ ነው ከስትንፋሳችን ልቅ ለእኔና ለእናንተ እግዚአብሔር ቅርብ ነው እግዚአብሔር የቅርብ አምላክ ነው የሩቅ አምላክ አይደለም አንዳንድ ጊዜ ስናገረን አናስተውልም ነገር ግን ማስተዋል ለኛ ይጠበቃል ከኛ ይጠበቃል ሁልጊዜ አምልኳችን ውስጥ ዝማሪያችን ውስጥ አዎ አንዳንድ ጊዜ የዘመኑ ወርሺፕ የሚባል አለ የሮቶኮቶኮ የሮባራ ወርሺፕ ተረከና ወርሺፕ ጥሩ ነው ወርሺፒንግ ጋር ዝማሪም ጥሩ ነው ፐርፎርማንስ ጋር አገልግሎትም ጥሩ ነው ታጅመንስ ጋር ነገር ግን መለካ በመንድን ነው በእውነትና በመንፈስ መሆን አለበት ኡጋራ በቁርአን ተውቃ እግዚአብሔርን የሚያስደስት አምልኮ መሆን ያስፈልጋል ወቀየውን ከገመችሱ ወቅተና ከስተውቃ እግዚአብሔርን የሚያስደስት የአምልኮ ስርዓት መሆን ያስፈልጋል ስትዋቀየ ገመዱ ነው ሰዋቅ ፈና ከስተውቃ እግዚአብሔርን የሚያስደስት ዝማሬ መሆን ያስፈልጋል ወቀየውን ከገመችስ ፈና ከስተውቃ የእግዚአብሔርን ክብር የሚያንጸባርቅ አገልግሎት መሆን ያስፈልጋል ወልፊና ዋጋየ ኮምሎስ ተውቃ አዎ በእውነትና በመንፈስ የሆነ አምልኮ እግዚአብሔር ከነና ከናንተ ይጠብቃል ኡጋራ ፈፉራን ዋቀፈና ከሲዋቀ ኑራት ይበርባል እግዚአብሔር ከነና ከናንተ የምጠብቀው ምንድነው ዋቀየ ኑራ ከኔ ማሊዳ በእውነትና በመንፈስ የሆነ አምልኮ ነው አፉራ ኡጋራ ከንተው በድሮ ዘመን በኢየሩሳሌም በአንድ ስፍራ ላይ ሄዶ ዱሪ ዶቶኮ ኢየሩሳሌም አቀኒ እግዚአብሔርን ዋቀየ ከሩቅ የመሳለም ዘመን አበቃ ፈጎት ገርጀቹፊን አፌር በቤተ ክርስቲያን አንዳንድ ቦታ ላይ ሄዶ ወዳ ክርስቲያን አይደ ተቆጣቀረ ይመኒ እግዚአብሔርን የመሳለም ዘመን አበቃ ዋቀየ ፈጎት ሰገደን ይላ ዝም ብሎ ተሳልሞ ማመጣት ዘመን አበቃ ጫልመና ነገር ጀረኒ ፍሬቡን ያ ዘመኑ የመንፈስ ቅዱስ ዘመን ነው በርሳ በራፉራ ዋቀየት ዘመኑ በእውነትና በመንፈስ የምናመልክበት አመት ነው በርሳ ብራት አፉራ ብጋር አን ዋቀፈን አመቱ እንደዛ ነው ማርቻ ከሲ እንጂ ዝም ብሎ አለ ለምን ደግ አንድ ፍራይደን እንደተ ቆልኝ እግዚአብሔር ሩቅ እኛ ቅርብ ሳይገኝ እኛ ቅርብ ሳይገኝ ምትል ያቴቱ ነርገሚን ከሩቅ ያለ መስሎን ፈጎር ወንድ ነው ፈቃቴ እንደዛ እንዳይመስልን አከሰከም ትፈቃን እግዚአብሔር በመንፈስ ቅዱስ አፍዋቀየው አፍሮ ኩሉዳ ጌታ ኢየሱስ በቃሉ እንደተናገረ ወጣንገ ኢየሱስ ክርስቶስ ነው ሁለትና ሁለት ሆናችሁ ተኮለ ማታታኒ በስመ በተሰበሰባችሁ
መካከል ይወልቅ ቀበምታል እኔ በመካከላችሁ እገኛለሁ ያለ አልጆ ሳትነግ ነው ቃሉ የታመነ ነው ድብቻ ሆነ ማለት ይንን ቃል ምሽር ድብይ ከና ከኒ ጅጅሩ ነገር የለም በእውነትና በመንፈስ ሆነ ያመልኩ ያስፈልጋል ዱጋራ ሆፉራን ካንተ ይዘገድ አከሲን ደማትስ በእውነትና በመንፈስ በእውነትና ዱጋራ ፊ በእውነትና በመንፈስ እናመልክ ዱጋራ ሆፉራ የሙዋቀፈኑ በፍራ እግዚአብሔር ነው ሶዳዋ ቀዩራ በቅሚያ አይደለም በተንኮል አይደለም አሚናራምት በተንኮል አይደለም አሚናምት ባምልኮስ ተንኮል አይደለም ዋቀፈና ከሳምን እንጂ እግዚአብሔር የምከብርበት አምልኮ ዋቀዩ ካለት ኡልፋቱ ዋቀፈና ዋቀዩ ኡልፋቱ በእውነትና በመንፈስ የሆነ አምልኮ ነው ኡጋድ አፈፉራን ካንተይ እግዚአብሔር የምከብርበት አምልኮ ዋቀዩ ደት ኡልፋት ቅሚያ የሌለበት ሽሚያ የሌለበት ሽማ ስግብግብነት የሌለበት ስግብግብነት ራስ ወዳድነት ኦፍ ያለቹ ራስ ወዳድነት የሌለበት ነው እዶቲ ኦፍ ያለቹ እንጂ ላይ ከበለ እግዚአብሔር ይሁን ዋቀዩ ደግሞ ስለዚህ እንደዚህ አይነት አምልኮ ያስፈልገናል ከናፊ አወጣፋና ከሲኒ በዚህ ዘመን በረካ በእውነትና በመንፈስ አምልኳችን አፉራ ጋር አወጣፋናን ከኛ እንደዛ ካልሆነ ራሳችን መፈተሽ ያስፈልጋል ያ ከሲኒ ተውታናኒ ኦክሰከተው ኖርባችስ በእውነትና በእውነትና ኡጋራን በእውነትና በመንፈስ አምልኮ ኡጋራፊ አፉራ ሰውን መሸወድ አይቻለም ነመቆምሱ እንደንታ ሰውን መሸንገል አይቻለም ነመረጥ ፈከሱ እንደንታ ቅዱሳንን መሸንገል አይቻለም ኩሎተብራሲ ፈከሱ እንደንታ በክብር ደም የተዋጀውን እግዚአብሔርን ሰዎችን ማደናገር አይቻለም ይሄ ክርስቶስ ወራብ ተማኒ ገራውላችሁ እንደንታ በእውነትና በመንፈስ የሆነ አምልኮ ኡጋፋ ፉራን ካንተ ዋቀፈና ከሲ ቅርጹና ይዘቱ ወጭ ሳፊ ካንቀበሚ ስፋቱና ርዝመቱ ወልኒ ሳፊ ደርኒ ሳ ጥልቀቱና ከፍታው ገሪ ፈገኝ ሳፎል ኮምሳ በእውነትና በመንፈስ የሆነ ነው ኡጋዳፊ አፉራ ተውቀ እግዚአብሔርን ማስደሰት ያስፈልጋል ዋቀየን ገመጭሱኒ በርባጭስ እኛ የተፈጠርነው ሙንከ ነው ማምነፍ ለእግዚአብሔር ክብር ነው ኡልፍነ ዋቀየውቲ የክብሩ ዕቃ አገልጋዮች ነን እኛ ቆዳው ልፍነ ይሳት እግዚአብሔር እኛን የፈጠረን ዋቀየው ከነኡሜ እኛን ለየን ከነና ዳንባሴ ለክብሩ ነው ኡልፍነ ሳፍቲ ለራሱ ክብር ነው ኡልፍነ መታሳት እኛ መኖር ያለንበት ምግራጩ ቅንቀም ነው ለእግዚአብሔር ክብርና ክብር ብቻ ነው ኡልፍነ ዋቀየው ኡልፍነ ዋቀየው ይዋራ ስለዚህ በእውነትና በመንፈስ እናመልክ ከናፊስ ኡልፍናፊ አፉራ ቢዱጋር አዋቀሱፊ በእውነትና በመንፈስ አመልክ እግዚአብሔርን ኡጋፊ አፉራን ዋቀስ ዋቀ ከእግዚአብሔር መልካም ነገርን ማገኘት የምትፈልጉት ዋን ተጋሪ ዋቀይራ ወርባደች ወርባደ ከእግዚአብሔር አፋጣኝ መልስ የምትፈልጉት ዴቢ አሪፈች ሳወር ዋቀይ ቡከት ወርባደ ከእግዚአብሔር ፌቨርን ሞገስን የምትፈልጉት ዋቀይ ቡከዳ ሲምቦ ወርባደ በእውነትና በመንፈስ የሆነ አምልኮ አምልኩት ኡጋድ አፈፉራን ካንተ ዋቀ ፈጣ ትብለ እግዚአብሔር ይሁን ዋቀየ ፍልፍናቶ በእውነትና በመንፈስ የሆነ አምልኮ ሲመጣ ኡጋድ አፈፉራን ካንተ ዋቀ ፈነነ ከሲ ምርኳቹ ይመለሳል ወጁን ከሰኒ ዴቤ የታሰረ ነገራቹ ይፈታል ወንት ዝንብራ ይደምኒካ ጥያቄያቹ መልስ ያገኛል ጋፊን ከሰን ዴቤ ነው ያርጋ የቀንበራቹ ማነቆ ይሰበራል ወንጆን ከሰኒ አንከሰን ምንጫ እስራታቹ ይበጠሳል ሂዳን ከሰን ሊቆታ ተፈታችሁ ትወጣላችሁ ትገባላችሁ ይከምተኒ ዲባቱን ይገልጥ በእግዚአብሔር ትወጣላችሁ በእግዚአብሔር ትገባላችሁ ወቀየው ዲባቱ ወቀየው ገልጥ መሰመሪያን ታገኛላችሁ እግዚአብሔር ያርጋት እግዚአብሔር ይመራችኋል ወቀየው ሲንገገስ የሚመራችሁ እግዚአብሔር ነው ከርሲንገገስ ወቀየው ወደ ፍጻሜ የሚያደርሳችሁ እግዚአብሔር ነው ሰዶማን ከርሲንገው ወቀየው ስጋት በህይወታችሁ ይጠፋል ሶዳን ሲን ጅረኛ ከዘከሳ ይንበዳ ፍራቱ ከህይወታችሁ ይጠፋል ሶዳን ጅረኛ ከዘከሳ ባዳ ትብለ እግዚአብሔር ይሁን ወቀየው ፍልፍና እኛ እኮ ድለኞች ነን ኑኑ ረጨራቀም ነው መስም ማግኘታችን ቀላል አይደለም መስጫ አርገችሁን ከኝ ሰልባምት ትብለ እግዚአብሔር ይሁን ወቀየው ፍልፍና
ስለዚህ ተናፍስ በእውነትና በመንፈስ አፉራቁ ጋራ እግዚአብሔርና መልክ ወአዮኒ ወአከታ እግዚአብሔር በሰጠን ዘመን ፈራዋቀየን ስኪን እግዚአብሔር በሰጠን ድመ ኡሙሪ ዋቀየን ስኪን በእውነትና በመንፈስ እናመልክ ጋራ አፉራኒ ወአከታ ስንነጋገር ራሱ በእውነትና በመንፈስ እንነጋገር ኤርማ ድድበን ለ ኡጋፋ ፉራን ተውቃ አገልግሎታችን በእውነትና በመንፈስ ይሁን ተጃጅልከኛ ኡጋራ አፉራን ተውቃ ያገልግሎት ስራታችን ስራት ራሱ በእውነትና በመንፈስ ይሁን ናሙሲ አዋቀፈና ከኛ ከኑን ከኛለ ኡጋፋ ፉራን ተውቃ እንደዛ ሲሆን ይሮከስ እግዚአብሔር በእኛ ይከብራል ወቀየን ወጥልፋ እግዚአብሔር የሚፈልገው አምልኮ እንደዚህ አይነት ነው እይ ወቀፈና ወቀየ በርባር ዘከና አብ እንደዚህ አይነት ቀኖችን ይሻ ነበር ይላል አባኒ ጉያ ከሲራ ኒፈዳ ፍራይተ ጌታ ኢየሱስ ክርስቶስ ከመጣ ድረስ ወፍታን ከኢየሱስ ክርስቶስ እንደዚህ አይነት አምልኮ ፈልጎ ነበር እግዚአብሔር ወቅፈና ከሲ በርባራ ተራ ግን አልሆነም አተው ገሩንታ ግን የሆነው አተው ማለት ጌታ ኢየሱስ ክርስቶስ በስጋ ከተገለጠ በኋላ ነው ወፍታን ከኢየሱስ ክርስቶስ ፎን ፈቴር ከመን ለተይ ነው ስለዚህ ተናፍስ በመንፈስ ቅዱስ ኃይል ይቻላል አሁንም ኡና አፍራዋ ቀዩ አንማ ይንደዳ አሁንም ይቻላል አንማ ይንደዳ አጽናኙ ከአጽናኙ መንፈስ ቅዱስ ጋር ይቻላል ጀጀበሳ አፍራቁልቁሉ ቡከራ ጂኒን ይንደዳ ዘመኑ የመንፈስ ቅዱስ ዘመን ስለሆነ በርሳ ብራፍራዋ ቀዩ አንተ ታይ በእውነትና መንፈስ ሆነ አምልኮ ያስፈልገናል አፍራ አውጋን ካንተ ወከፈና ከሲገርን በርባችስ መንፈስ ቅዱስን መምራት መንፈስ ቅዱስን እኛ እንመራው አፍራዋ ቀዩ ኑኒ ጀገስ የሚመራን እሱ ነው ይሳቱን ገግስ እርሱን አንመክረው ምንሰነ ጉርስ ነው የሚመክረን እርሱ ነው ይሰነ ጉርስ የሚመራን እርሱ ነው ይሳቱን ገግስ የሚያስተምረን እርሱ ነው ይሳቱን ባስ እኛ ከርሱ እንማራለን ምን ሰራበራ እኛ ምንማረው ከክርስቶስ ነው ምን ከምበረን ነው ክርስቶስ እኛ ምንማረው ከመንፈስ ቅዱስ ነው ምን ከምበረን ነው ፍራጉልኩን ነው የሚመራን መንፈስ ቅዱስ ነው አንዱ ገገስ አፍራውልኩ ሁሉ ግዘኛን መምራት ያለበት የጌታ መንፈስ መሆን ያስፈልጋል የሮንድ ማከኑ ገገስ ቀቡ አፍራዋ ቀይታው የጌታ መንፈስ ባለበት ስፍራ ይላል አፍር ጎፍታ ድወጅሩት ጀዳ አርነት አለ ይላል ነጻነት ብልስማቱ ጀረጀ ነጻነት አለ ብልስማቱ ጀረጀ መፈታት አለ ይሄ ከመቱ ጀረጀ እረፍት አለ በቆናቱ ጀረጀ እፎይታ አለ አፍራ ገባፋይናቱ ጀረጀ ክብር ለእግዚአብሔር ይሁን በእውነትና በመንፈስ እናመልክ ወቀጣን ስናስመልክ ይሮዋቀጥፈጭ በእውነትና በመንፈስ እናስመልክ አፉራ ወጋራን ወቀጥፈጭ ቤተክርስቲያንን ስንመራ ወልዳ ክርስቲያና ይሮገገስሙ ለእግዚአብሔር መንጋዎች እንጠንቀቅ ወለተዋቀዩ ራፍን ይገን በመንፈስና በእውነት አፉራ ወጋራ እንምራ ይገገስሙ ቤተክርስቲያንን ስንመራ ወልዳ ክርስቲያና ይሮገገስሙ በእውነትና በመንፈስ እንምራ ኡጋራ በፉራን ይገደስ ተብለ እግዚአብሔር ይሁን ዋቀየብኩኝ በዚሁ እናበቃለን አስመረጥኝ ጸልይ እናበቃለን ካረነት ምክር እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ ወቀየው ባገኛ ስለተናገርከን በቃሌ ስለተናገርከን ድብቄት ማንድበጥ በመንፈስ ስለተናገርከን አፍሩት ማንድበጥ ያምልኮ ስርዓትን ስለነገርከን ባላማቀቅ ወቀፈና ከኛ ማንድበጥ ታድሶን በህይወታችን ስላደረክ ጅጅረ ማንጀለኛ ከይገሰብደ ተመስገን ገለተው እንቆቅልሻችንን ስለፈታ ይዳከኝ ማንይተፍ ለጥያቄዎቻችን መልስ ስለሆንክልን ጋፍከኛ በየዋነ ታተፍ ተመስገን ገለተው አንተ ብሩክ እግዚአብሔር ተባረክ አት ኤብ ፎማ ከኛው አንተ ብሩክ ነህ አት ኤብ ፎማ በእውነት አንተ ብሩክ ነህ ኡግማናት ኤብ ፎማ አንተ ለህይወታችን ብሩክ ነህ ትጅረኛ ከኛ ፈብ ፎማ ለህይወታችን አንተ ብሩክ ነህ ትጅረኛ ከኛ ፈት ኤብ ፎማ ለማንኛውም ነገራችን አንተ ብሩክ ነህ ትጅረኛ ከኛ ከሚፈት ኤብ ፎማ ስሚ ለዘላለም የተባረከ ይሁን አንኬ በረባና መንግስቲ ለዘላለም ይባረክ ኡትማንኬ በረባና ክብር ለአንተ ይሁን ትንሲ ፈት ለገናና ዙፋኔ ክብር ይሁን ኡልፍኒ በረባና ሲፋት አንተ ብቻ ከፍበል አትዱዋን ይፋት አንተ ብቻ በህይወታችን ንገስ አትዱዋን ከሰከኝት በወገኖቼ ህይወት አንተ ብቻ ንገስ
ማቃ ኢየሱስ ክርስቶስ ይንበረ ተቆስተፋ የምሰሙ ሰዎች ሁሉ የተባረኩ ይሁኑ። አይምሯቸው ነጻ ይውጣ። ሰሙሳኒ ብልሳቦ ቀንበራቸው ይሰበር። ወንጀሳኒ ያጨብ የቀንበራቸው ማነቆ ሁሉ የተሰበረ ይሁን። ወንጀሳኒ ዳሳኒ ቀን የሚያስጨንቃቸው ክፉ ሁሉ የተመታ ይሁን። ወንት ዛረክስ ወንድም ትራጣ የምዋጋቸው ክፉ ሁሉ ይወጋ። ማቃይሱና ፉራ ማሳለሉ አጨብ በሌዊ ላይ የምነሳው ወገቡ ይወጋ ተብሎ እንደተጻፈ ሌዊ ረትከንካይ ወሙጥ ኢሳጭት ጀለሚያ ቆበረፈም በወገኖች ላይ የምነሳ ፕሮቶኮል ረትከንካው ወገቡ የተወጋ ይሁን። ሙጥ ኢሳከው ወራና ሚያጠ በእውነት እግዚአብሔር ወገኖች የተባረኩ ይሁኑ። ጉማን የዋቀዮ ቦሎኒ ቆከኔ ቢሆማታ ረፍትና መዳን ደስታና ተድላ ይሁንላቸው። በቆና ጣፍ ነጋን ሳኒ ፈጠው ይሁንላቸው። ሳኒ ፈጠው መፈታት ይሁንላቸው። ይህ ከምን ሳኒ ፈጠው እውነተኛ መፈታት ይከምኒ ዱጋ እውነተኛ እረፍት ቦቆና ዱጋ እውነተኛ እፎይታ ቦቆና ዱጋ ለወገኖቼ እንደሆነ ጸልያለሁ። ቦሎተቆቲ ፈከታውት ማከታ በእውነትና በመንፈስ የሆነ አምልኮ በውስጣቸው ይቀጣጣል። ኡጋድ አፈፉራን ካንቴ ወቀፈነና ከሳንኬ ሰማቃ ኢየሱስ ክርስቶስ ይነቦቦ ስለሁሉም ነገር ተመስገን። ወንድም አጥፍቷል ቀሩን ሰዓታችንና እግዚአብሔር ነው ባርክልን። ፋብራቴን እንደሳ ኤፒሲ በኢየሱስ ጌታ ስም ካጎፍታከኝ ኢየሱስ ክርስቶስ እቲ አሜን አሜን። እግዚአብሔር አብስቶ ይባርካችሁ። ዋቀየው ቅዱስ ስናይ ኤፒሲ እግዚአብሔር ይጠብቃችሁ። ዋቀየው ስናይ ፊቱን ያብራላችሁ። ኩለሳስኒ ፋይፕስ እግዚአብሔር ከእናንተ ጋር ይሁን። ዋቀየው ስኒውት ነው የአብርሃም በረከት ኤፒ አብርሃም የይስሐቅ በረከት ኤፒሲ ያዕቆብ በረከት ኤፒ ያዕቆብ የነቢያት በረከት ኢብራሂም የሐዋርያት በረከት ኤቢ እርግደሞት የጌታ ኢየሱስ ክርስቶስ በረከት ኤቢ ጎፍታከኝ የመንፈስ ቅዱስ አጽናኝ ጀጀቤሳ ነፍሮ ቁልቁል ከዘላለም እስከ ዘላለም ከእናንተ ጋር ይሁን። ወራወራ ሲመጭናት በዙና በቃለን እግዚአብሔር በፈቅ ብንኖር ዋቀኝ ወጀደ ይሩጅራኒ እግዚአብሔር በሰጠን ጊዜ ያዋቀኝ ምስክን የእግዚአብሔር ቃል ይዋቀኝ እናመጣለን። ተባረኩ። ለሚወዳችሁ አንስጃለሁ። ለጌታ ክርስቲያንጃለሁ። ጸጋ አያነው አጥዮ አደራሳለሁ እንሰጣችኋለሁ። በሰላም ቆዩ። ቱራ ሻሎም።